እኔ ማልወደው ነገር መቆጨት ምትነከብሳት አለ ልብህ ምንነከብሳት አለ ካንተ የሚፈልገው ለውጥ ለመፍጠር ለማምጣት ለመሆን አሪ ዊሊንግ አሁን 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 ማለት ነው ቆርጠህ ካልተነሳ መቼም አትጀምርም አብዛኛው ሰው ምናቡ ደሃ ነው የሚታየው የለም ስለማይታየው ከጎረቤቱ ነው የሚኮርጀው ጎረቤቱ ሱቅ ከፈተ ሱቅ ይከፍታል በስንት መከራ ከታየው ደግሞ እዛ ላይ አይቆይም ትኩረትህ ላይ ብትሰራ ባትሰራ አምስት ዓመት ያልፋል አምስት ዓመት ሲያልፍ ግን ታሪክ ሰርተህ ማለፍ ይችላለህ you give it focus will that's what we study today አሁን ስለኛ መረዳት ያለብን ነገር we are a manifestation machine manifestation machine ማለት አሁን ትንሽ መጠራጠር ካለ ያ መጠራጠር ይፈጸማል እኔ እኮ ትልቅ ህልም አለኝ ግን ህልሜ ለማሳካት ገንዘብ አላገኘሁም ምን ይያልክ ነው ገንዘብ የለኝም ይያልክ ነው ስለዚህ ይፈጸማል እሺ ማንንም ሰው መሸወድ ይችላል ራሴን ግን አልሸውድም በአምሬ በአጽነት ያስኳት ሐሳብ ወደ ውጤት ትቀየራለች የዘራው ታጭዳለ የዘራው ቀን አይበቅልም ምታጭዱ ግን አይቀርም ዛሬ ፌል ልታደርግ ይችላል ዛሬ የምፈልገው ነገር ላይሆን ይችላል ግን በአምሬ በአጽነት በተደጋጋሚ ያሰብኩት ሐሳብ ወደ ውጤት መቀየሩ ግዴታ ነው አሁን መታሰቢያ ያለ ሐሳብ እንደተሳካ አሁን መታሰቢያ ያለ እንደሆነ ከሆነ መሆን አለበት ግዴታ እንደሱ ነው አፈጣጣራችን ይሄን ነገር ነው ማናቀው አሁን ትልቅ ህልም እናልማልና ያ ህልም እንደምፈልገው ካልሄደ እናዝናለን ያዘንን ሰዓት ያዘን ነው ወደ ውጤት የሚቀየረው ስለዚህ ሰው ስታይ ፈገግ ብትል ምንም ትርጉም የለውም 24/7 ምንም ቢሆን ምንም ደስተኛ መሆን that's number 1 ምንም ቢሆን ምንም ህልምህ እንደተሳካ አድርገህ ማየት በቃ ባንተ ይሳካል ምንም ባታደርግ ይሳካል እስካሁን ድረስ ምን አስበህ ምን አልተሳካም ምን ይሆናል ብለህ ምን አልሆነም it doesn't matter አሁን ኤነርጂህ ከቀየርከው አሁን አእምሮህ ከቀየርከው አሁን ሐሳብህ ከቀየርከው አንተ በመታቆም መንገድ ሳይሆን ባላሰብከው መንገድ የምትፈልገው ነገር ወደ አንተ ይመጣል ስለዚህ ማንኛውም ሰው ማሸነፍ ይችላል አልበርት አይንስታይን ምን አለ እውቀት ከኤ ወደ ቢ ሊወስድ ይችላል ምናብ ፈለከው ቦታ ይወስዳል እዚህ ጋር ቁጭ ብለህ የፈለከው ቦታ የፈለከው ኤነርጂ የፈለከው ፍሪኩዌንሲ ለዚህ ጋር ቁጭ ብለህ ፖም ኮኔክት ካደረክ ኮኔክት ነው ሁሌ የምለው አባባል አለ አእምሮህ እዛ ከሄደ እዛ ሁን ባህሪህ ህልሙ ያሳካ ሰው እስከምትሆን ድረስ እዛ ቆይ የመጀመሪያ ምናብ ስትሰራ በዚህ ፓራዳይም አለ በዚህ ጥርጣሬ አለ በዚህ ፍራቻ አለ በዚህ ቦክስ አለ ስንት ነገር ነው ያለ በዚህ የተመታ ጥርት ያለ ህልም አታለም ትቆይበታላ ምን ሰራለ ከመተኛት በፊት ስትነሳ አሁን ይሄ ስልጠና ስሰጠው ቆንጆ አድርጌ የሰጠሁት ከሆነ ዝም ብሎ አይደለም የመጣ ተገንብቶ ነው የመጣ አንድ ሰው መጥቶ እንደኔ መስጠት ሊከብደው ይችላል ስለማይችል አይደለም all about repetition ስለዚህ በመናባቸው የመጀመሪያ ቀን ስታዩ ገና ሲጀምሩ እናንተ ማሰብ ያለባችሁ የፈልጋችሁ ህልማችሁ ፓራዳይም ወስዶ እንዴት እንደምትጠፋ ላሳይ ይችላል ግን more paradigm disconnects ስታደርግ more ራስህን ስትሆን more ደግሞ የምታሳካቸው ነገሮች ቁጭ ብለው እየታዩ ሲሄዱ ከተወሰነ ጊዜ በኋላ ኦሬዲ ሆናል ስለዚህ ምናብ ያያል ምናብ በቃ ይታያል ሌላ ስራ የለውም ይፈጥራል መብራት ይፈጥራል ገንዘብ ይፈጥራል ቦታ ይፈጥራል ይፈጥራል ምናብ ያለው ነገር ግጥምጥምጥምጥም ነው የሚያደርገው ምናብ ግን የታየው ደግሞ ምን ያስፈልጋል አንዴ ከየህ ማለት ነው you got to focus on it አንድሩ ካርኒጊ የመጀመሪያ ቢሊዮነር ይሄ ሁሉ ትምህርት ካካፈለ ሰውዬ ማለት ነው የአሜሪካ መንግስት ተረጠረው ይሄ ሰውዬ ሌባ ነው እንጂ ከዜሮ ተነስተው እንዴት ነው ቢሊዮነር የሆነው እና ቢሊዮነርነቱ ደግሞ አይቆምም ዝም ብሎ ይከተላ በዛ ሰዓት ነው ቢሊዮነር የነበረ አሁን ተውት ትሪሊዮነር ብሎት በዚህ ሰዓት በዛ ሰዓት ከመጀመሪያ ቢሊዮነሮች ነውና ተረጠሩት ይሄን አጨርባሪ ነው ብሎ ፈተሹት ገቢዎች በሉ መንግስት በሉ ሁሉም ተሰብስበው ፈተሹትና ምንም ወንጀል የለው ከዛ ፓርላማ ጠሩትና አንድሩ ካርኒጊ አሉት ምንድነው ምንም ወንጀል አትሰራም እንዴት ነው ሁሌ ሚሳካል ምንድነው ምስጢር አላችሁ እኔ አንድ ሐሳብ ላይ ለአንድ ደቂቃ መቆየት ይችላል ሲላቸው ሳቅ በሳቅ ሆነ ሶ እሱም ያደርገው ደግሞ is will mental faculty focus አሁን ሁለቱም ላይ የምንማረው አብዛኛው ሰው ምናቡ ደሃ ነው የሚታየው የለም
ስለማይታየው ከጎረቤቱ ነው የሚኮርጆ ጎረቤቱ ሱቅ ከፈተ ሱቅ ይከፍታል የራሱ ምናብ አይጠቀምበትም ዳስ ናምበርዋ እሱ ቢጠቀምበት ደግሞ አቴንሽን የለውም አቴንሽን ፎከስ አድርጎ ዚጋ ቆያለው ኃይል አሁን ከዚህ ወጥተን ወዴት ነው ሄድን ፈልጎ ሀብታም ምናብ በቃ ይታያል ለራሴ ይታያል ለቤተሰብ ይታያል ለሌላ ሰው ይታያል ይፈሰል ሐሳብ ይፈስልሃል ልክ ሊሆን ይችላል ላይሆን ይችላል ግን እየፈሰሰ ሲሄድ እየጠራ የማከርከው ሁሉ ይሳካል ሚሰራ ሐሳብ ስታገኝ ደግሞ እዛ ላይ ትቆያለህ give it attention you give it focus well that's what we study today Warren Brown na John F Kennedy ከዚህ ሰዎች ወደ ጨረቃ ልከን በሰላም ደርሶ እንዲመለሱ ምን ያስፈልጋል ብለ ጠይቀው ስንት ገንዘብ ያስፈልገናል እናም አልጠይቀው ጥያቄ already wise ነው ምንድነው ያለው the will to do it will በቃ ከዚህ ወደ ጨረቃ ለመሄድ ከዚህ ወደ ጨረቃ እንዴት እንደሚከድ ብቻ ነው ማሰብ ያለብህ ሰው ከዚህ ወደ ጨረቃ እንዴት እንደሚከድ አይደለም ያስቡ ቻይና ምን ትለናለች እንደሱ አላሰቡ የቻይና እርዳታ ያስፈልገናል አላለው ምንድነው የሚያስፈልግ ሲለው the will to do it እዚያ ያለ ሁሉ ሰው ህልም አለው እዚያ ያለ ሁሉ ሰው የሚገርም ህይወት መኖር ይፈልጋል ሁለቱ ጥያቄዎች ምንድናቸው የመጀመሪያው am I able are you able እኔ ሰው ነኝ ሰው ደግሞ አመቃቀም አለው እስከዛሬ ድረስ ምን ይሁን it doesn't matter ዛሬ ከጀመርክ ማንኛውም ነገር ለማሳካት አቅም አለ ይሄ ህልም ከአቅማችን ጋር ይወዳደርም እኛ ራሳችን ካወረድን ነው ህልሙ ከኛ በላይ የሚሆነው እንጂ ህልሙ ከኔ ጋር ይወዳደር ምንም አይገናኝም ምንድነው ምን ላይ ያለው ፈጣሪ በህይወት ዘመናችን ሙሉ ከምንጠቀምበት በላይ የተጠቀመን ብንጠቀም አቅማችን ተጠቅመን አንጨርሰው 100% ማንጠቀምበት ዝም ብለን ነው ምንነካካ ከምንጠቀምበት በላይ ድንቅ አቅምና ችሎታ ሰጥቶናል so am I able no questions asked ሁለተኛው ጥያቄ am I willing አንድ ነገር ላይ በትኩረት ለማሳካት መሆን ያለብህ ለመሆን መክፈል ያለብህ መስዋዕትነት ለመክፈል are you willing ካንተ የሚፈልገው ለውጥ ለመፍጠር ለማምጣት ለመሆን are you willing ብቻ ሳይሆን እዛ ላይ በትኩረት ለመቆየት የሚያሳድግህ መንገድ በትኩረት እዚህ ስመጣ ህልማለኝ ሳይሆን ቤትም ሄደህ እዚህም ሆነ በትኩረት አንድ ሐሳብ ለመቆየት ፍቃደኛ ከሆንክ ሌላው በቃ የዘራው ታጭላለ ህልምህ ባንተ እንዲሳካ ፍቃደኛ ነህ ወይ ስብቻ ከሆነ ጥያቄ ምክንያቱም ህልምህ ለማሳካት የሚያስፈልግ ገንዘብ ሰው ትምህርት ልምድ ቦታ እውቀት ሁሉ አለ ፍቃደኛ ስትሆን ወደ አንተ ይመጣል ልክ እንደ ስጋው ያከለችን ከዚህ መሬት የሰበሰብነው ስጋው ምግብ ነው አይደለ እንጀራ ሰብስበናል ስንዴ ሰብስበናል ውሃ ሰብስበናል ይሄ ሁሉ ስብስብ ነው አይደለ እዚህ ጋር ያለ አይደለም እንዴ የሁሉ ነገር ስብስብ ነን አይደለነ ስለዚህ ህልሙ ደግሞ እንደሱ ይሰበሰባል አሁን አምስት የስሜት ዋሶች ውጪው ያለ መረጃ ያመጣሉ እንደዚህ ሆነ የተለያየ መረጃዎች ያመጣሉ አምስት የስሜት ዋሶች ዊል ግን ምን ያደርጋል ትኩረት ያደረክበት አንበሳ ከሚደነቅበት አንዱ ምክንያት ፎከስ ያደርጋል ለምሳሌ ሲያድን ማለት ነው ብዙ እንስሶች ሊኖሩ ይችላሉ የሚታደኑ ግን አንድ እንስሳ ሎክ ካደረገ አይላቀቅም እስከመጨረሻ አንድ ታርጌት ይዞ ሌላ በዚህ ብትመጣ የታርጌት ያደርገው ነው የሚሄደው ሶ ፎከስድ የቤት ውሻ ደግሞ አለ ድመት ማራራት ጀምራል ድመት ያራራተ አይጥ ከመጣች ወደ አይጧ ይሄዳል አይጥ ያራራተ ኳስ ከመጣች ኳስ ይሄዳል there is no focus so አን ነገር ማሳካት ከፈለክ እዛ ላይ you need will you need attention you need focus so whatever it is ይመጣል በቃ you just focus ቢከብድ you stay on it ሐሳብ ይመጣል ሰው ይመጣል መንገድ ይመጣል ሪሶርስ ይመጣል እንደሱ ነው አስራራች አንድ ሐሳብ ላይ ስንቆይ ያን የመሰለ ሐሳብ ይመጣል አንድ ሐሳብ ላይ ስንደሰት ያን የመሰለ ሐሳብ ወደኛ ይፈሳል ፎከስ if it's a dream you focus on the dream ህልም ማስቀመጥ ከፈለክ ህልም ማስቀመጥ ላይ ፎከስ ካደረክ በየቀኑ እየጠራ ይመጣል
ህልሙ ካስቀመጥከው ህልሙ ለማሳካት ቦታ ከፈለክ እሱ ላይ ፎከስ ካደረክ ቦታ ታያለ you know you focus on one idea መፈጸም አለበት አሁን አብዛኛው ሰው እንደሱ አይደርግም አጠናለሁ ይላል ተማሪ ኩጭ ብሎ ደብተሩ ይዟል ግን የለም ይሄ ልጅ አሁን በዚህ ያጠናው ብሎ ነው የሚያስበው ፊት ለፊት ምን አለ እዚህ ጋር ምን አለ ያን ጌም ወይ ሙዚቃ አለ በዛ ቡና የተፈላ ነው ለስምን ተከፍሏል ልጅ አሁን ትኩረቱ ለስድስት ቦታ ከተከፈለ ጉልበቱ በዛ ደረጃ ይከፈላል እንጂ ቢያጠናበት ኖሮ ይሆናል ሌላ ሰው በደንብ አድርጎ ፎከስ አድርጎ የሚሰራለ the same thing ሰው ጂም ይሄዳል ሰው ጂም ይሄዳልና ቲቪ አለ ምን ተባለ ምን አገባ ቲቪ ልታጠራና ይመጣው ልጅም ልሰራ ከዛ ደግሞ ዋላምጣ ሽንት ቤት ይሄዳል ፎጣ ላምጣ በጣም ብዙ ነው ያለ አንድ ሰዓት ነው እዛ ቤት የቆየ እንጂ አንድ ሰዓት አይሰራም ስራም ላይ አንዳንድ ኮምፒውተሮች አንዳንድ ዴስክቶፖች ኢትስ ሶ ሜሲ ምን ላይ ፎከስ እንደምታደርግም አታውቅም በት ኢፍ ዩ ካን ፎከስ ኦን ዋን አይዲያ ዘን ዳት አይዲያ ማስት ሃፕን ዩ ሲ የፀሐይ ብርሃን አለ አይደል የፀሐይ ብርሃን አይታችሁ ታውቃላችሁ የፀሐይ ብርሃን ሁሉ ቦታ የተበተነ ነው ግን ማግኒፋይንግ ግላስ ካመጣ ማለት ነው እንደዚህ አይነት ማግኒፋይንግ ግላስ ካመጣ እና ወረቀት ላይ ወይ እጅህ ላይ ወይ ሳር ላይ ወይ ቅጠል ላይ ካሳረፍከው ምን ያደርጋል ያቀጥላል አይደል የሆነ ሃይ በኃይለኛ ይመታልና ያቀጥላል አሁን እኛ ደግሞ ልክ እንደ ፀሐይ ብርሃን ሆነ ሚገርም ፖቴንሻል ሚገርም ኤነርጂ ሚገርም መንፈሳዊ ኃይል ሚገርም አቅም ነው ያለ ዊል ስብስብ አድርጎ ይመታል ያንቺ አቅም ስብስብ ካለ ያተራራ የመሰለ ችግር የለም ያከባድ የሚመስል ህልም ተሳክቷል ያንቺ መሰብሰብ ብቻ ነው የብዛኛው ሰው ያምሮ ትኩረት ቲክቶኩ ሰበዜና ወሬው ጎረቤቱ ሀሜቱ ኢስ ኦል ኦቨር ዘ ፕሌስ ስብስብ አድርገህ ካመጣው ኢስ ፓወርፉል ሶ ኢስ ኦል አባውት ፎከስ አሁን ይሄ እንድናደርግ የሚረዱን ልምምዶች አሉ ትኩረታችንን የምናስተካክልባቸው እኔ በጣም የኔ ፌቨሪት ትኩረት ለማስተካከል ሰማይ ነው ብዙ ከዋክብቶች ነው ያሉ ሰማይ አይደለ ከነዛ ከዋክብቶች አንድ ምረጡ የትኛው የፈለጋችሁት ሙሉ ትኩረታችሁ እዛ ኮከብ ጋር ታደርጋላችሁ ሌላ ዓላማ የለውም ዓላማው ምንድን ነው አንድ ሐሳብ ላይ መቆየት because if you can focus on one thing you can focus on anything አእምሮህ አንድ ሐሳብ ላይ መቆየት ልክ እንደ አንድሩ ካርኒጊ አንድ ሐሳብ ላይ መቆየት ከቻለ ማንኛውም ነገር ላይ ትኩረት ማድረግ ይችላል ገንዘብ ይሁን anything ምክንያቱም ይጠነክራል የአእምሮ ማስል ነው ኮከብ ላይ ያጠነከርከው ነገ ችግር መፍታት ላይ ፕሮፖዛል መጻፍ ላይ ፕሬዘንቴሽን ማቅረብ ላይ ይጠነክራል ጠንካራ ትኩረት የአብዛኛው ሰው ችግር ድሃ ምናብ ደካማ ትኩረት ነው አሁን የምፈልገው ሀብታም ምናብ ጠንካራ ትኩረት አንድ ነገር ከጀመርክ ትጨርሳለህ ቤታችሁ መለጠፍ ትችላላችሁ ቤታችሁ ግድግዳ ላይ ፓርከር ተጠቅማችሁ አስምሩ ከዋክብቶች ሳሉ እዛ ግድግዳ ላይ አንዷ ቀይ አድርጓት አንዷ ብጫ አድርጓት አንዷ ጥቁር የተለያየ ከለር እና ቁጭ ብላችሁ ከርቀት ዛሬ ብቻ ምረጡ ነገ ሰማያዊ ይፈልጋችሁ ምን ታደርጋላችሁ ሁሉም ራስታችሁ አንድ ዋከከ ብቻ ትኩረት አድርጋላችሁ ፈሩ ይመጣልና ብትቁራስ ልቀይር ነው ምናምን ነው በቃ ተመርጣለች just focus there ፖይንቱ ኮከቡ አይደለም ፖይንት አንድ ሐሳብ መቆየት ነው ፖይንቱ አሁን ዋና ቁም ነገራችን ምንድነው ያብዛኛው ሰው ችግር ምንድነው poverty of imagination and weakness of attention አሁን መስራት የምፈልገው ምንድነው እዛ ያለ ድህነት በምን መተካት እንፈልጋለን? በሀብት ሀብታም ምናብ ሀብታም ምናብ ከዛስ ጠንካራ ትኩረት እነዚህ በጣም ቁልፍ የሆኑ ናቸው አብዛኛው ሰው ገና ሲያልም ደሃ ነው ማለት እንዴት ገንዘቡስ ያዋጣል ተበልታለች እኮ ምናምን ኦሬዲ አንድ አምራች ስሙት ማንኛውም ነገር ያሳካችሁ ስለታያችሁና እዛ ስለቆያችሁ ነው ማንኛውም ማታሳኩት ያላችሁ በትም ባይታያችሁ ስለዚህ አብዛኛው ሰው ችግር ስለሚፈልገው ነገር ጥርት ያለ ጥንከር ያለ ሀብታም የሆነ ነገር አይታየው that's the number one problem በስንት መከራ ከታየው ደግሞ እዛ ላይ አይቆይም ምንድነው ያለው አንድሩ ካርኒጊ success is a progressive realization of a worthy ideal እዛ ላይ ስትቆይ እየተገለጸልህ ይሄዳል እዛ ላይ ስትቆይ እየበራልህ ይሄዳል እዛ ላይ ስትቆይ እየተሳካልህ ይሄዳል ሰው ይወጣል ስለዚህ ምንም አይታየው የሆነ አጋጣሚ ያለ አይደል የሆነ ነገር ማድረግ ፈልጋችሁ ሄዳችሁ
አልተመለሳችሁ እንድትመለሱ ብዙ ምክንያት ነበር ስላልተመለሳችሁ ባልተበቃችሁበት መንገድ ይሄው ነገር መጣና ተሳካ ሁነቱ ሸ the same thing ባለፈ ያልተሳካው ስለተመለሰሽ ነው ሊሳካ ሲል መንገድ ሊመጣልሽ ሲል ተስፋ ቆረጥሽና ተመለሰሽ ምክንያቱ ትኩረትሽ ግማሹ መሄድ ላይ ነበር ግማሹ መመለስ ላይ ነበር አንድ ሰው ምናቡ ደሃ ከሆነ ትክረቱ ደግሞ ደካማ ከሆነ መውጫ መንገድ ነው የሚያጠፋው የሞቀበት ነው ደረጃው የሚፈልገው ቆሞ ወጣት ነው ግን እየሰበረ የሞቀበት ነው አዎ ለጊዜው ይመቻል በህይወትህም የሚመጣ ያለ ፈተና ያሉ ነገሮች ሁሉ ሊያሳድጉ ነው የመጡ በተሰጠት ከተጠቀምክባቸው ለጊዜው ምቾት ታገኛለህ ምክንያቱም ምናብ ደሃ ስለሆነ መውጣት ስለማይታይ ጊዜው ምቾት ብቻ ነው የምትፈልገው ትኩረትህ አጠንክረህ መድረስ ያለብህ ቦታ አትደርስም ሶ እዚህ ጋር አንድ ተጨማሪ ላሳያችሁ ፈልገው ነገር አለ ዲቱር አሁን ሀብታም ምናብ ሀብታም አደረክ ትኩረትህ ደግሞ ምን አደረክ ጠንከር አደረክ ይሄ አድርገህ ስትሄድ ሁሌ እንደተሳካ ነው ግን አንዳንዴ እየሄድክ ያለ ምን ያጋጥምሃል እንቅፋት ያጋጥምሃል እና ሰው ምን ይሆናል እዚህ ጋር ሲደርስ ማለት ነው መጨረሻ ይመስላል ከዚህ በኋላ መንከሳቀስ ማይቻል ይመስላል በቃ ይሄ ዘግቷል የሆነ ህልም አልሟል የሆነ ነገር አስቧል ምናቡ ላይ ሰርቷል ሀብታም አድርጎታል ትኩረቱ ላይ ሰርቷል ይሄደ ነው የተንከሳቀሰ ነው ቢዝነስ ሊጀምር ነው ገንዘብ ሊያመጣ ነው ሜቢ ያሰበው ገንዘብ ይጎድላል ሜቢ የተበቀው ሰው አይመጣም ሜቢ ፍቃዱ አይሰጠውም እና ይሄደ ነው ው ያለመጣዋል ግን እዚህ ጋር ብሎክ ሆናል እና ብዙ ሰው በቃ እዚህ ጋር ሆኖ ነው ቁጭ ብሎ የሚያለቅሰው በቃ so what maybe አልተሳካ ምናብ ሀብታም ከሆነ ማለት ነው ህይወት ኮዝ ቨሪ ሲምፕል በዚህ ሜጅ ነው ነው እኔ በዚህ ሊድ አላ አይ መቼኝ ምን ይሄ ለምን መጣ እግዚአብሔር ይሄ ያንሳልኝ ይሄ ነው በዚህ ሂድ ሰው አይ መቼኝ ወደ ሐዋሳ ለመሄድ አንድ ያስብካት መንገድ አለች እሷ ከተቆፈረች ፕሌን ቢዘጋጅልህ ፍቃደኛ አይደለም ነው እኔ በዚህ ልመጣ ነው በዚህ ልሄድ ነው የመጣሁ ፕሌን ብታመጡ አልሰማም ነው ሌላ መንገድ አለ አይ አለመድኩት ስለዚህ ለሰልም ምናወራለን ስለኔ ነው ስለናንተ ነው there is always an easier way ሀብታም ምናብ ካለ በዚህ ቢዘጋ በዚህ ይታያል ዛሬ የተማርክ ነው የተገነባህ ነው የጠነከርክ ነው በዛሬ አትዮ የዛሬ አንድ አመት ሁለት አመት ዳዊት አምስት አመት ነው ያልጠበቀም ትኩረትህ ላይ ብትሰራ ባትሰራ አምስት አመት ያልፋል አምስት አመት ሲያልፍ ግን ታሪክ ሰርተህ ማለፍ ይችላል መቼም አይቆጭ ምትነካበት ሰዓት አለ ልብህ የሚነካበት ሰዓት አለ እኔ ያላየሁት ቁም ነገር ያለው ሙቪ የለም ያላነበብኩት ቁም ነገር ያለው መጽሐፍ የለም እነዚህ ነገሮች ትንሽ ጫር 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 ከዛ ትሄዳለህና አንዴ በአምሮኬት ማን ይመልስ በምናብህ ከታየ የት እንደምትደርስ ከታየ ማንም ይመልስ ዛሬ አለመ ነገ ማይሳካው you know ብዙ ጋርቤጅ ይዘህ መጥተህ ልትሆን ይችላል ግን ዛሬ መስራት ከጀመር ወር ሁለት ወር ስድስት ወር አንድ አመት የት መድረስ ይችላል ማንም አያውቀው ስንት ጊዜ ነው የሚያስፈልገው በቃ የዘራው ታጭዳለ በሰዓቱ እንደዘራው እንደተኮተኮትኩ እንደተበቀ አንድ አመት ከሆነ ይረዝምብኛል ተዋ ከቆየህ ግን መሳካቱ አይቀር ረጅም ነው ብትጀምር ባትጀምር አንድ አመት ማለፍ አይቀርም ያለፈ አመት አላለፈም እንዴ አሁን ማለት ነው ቆርጠህ ካልተነሳ መቼም አትጀምርም ምናብህን ሀብታም አድርገው እንዴት ነው የምታደርገው አምብ ጻፍ ቪዲዮ ይኸው ማይሆን ነገር ተው ከዛ አይነህን ጨፍነህ ይኸው ፓራዳይም መጣል ቆይ አንተ በሎ ዩ ኖ ጀስት ፎከስ ኦን ኢት ከዛ ያቺ ህልም ስታይህ ደግሞ እዛ ላይ ትኩረት አድርግ ያ የምትይው ያለሽ ህልም እስከሚሳካ እዛ ላይ ቆይ ስታወሪ እሱ ስታስቢ እሱ ስትሄጂ እሱ ያ ህልም ያሳኩ ሰዎች ሄደሽ ጠይቂያቸው እኔ የማልወደው ነገር መቆጨት ነው ጊዜውን አሳልፌ መቆጨት በጣም የሚያስጠላሱ ነው ዛሬ የሚቆጭህን ነገር እንዳታደርግ የሚቀጥለው አመት የሚቆጭህን ነገር እንዳታደርግ ይህ አመት የዛሬ አንድ አመት የምትኮራበት ታሪክ የምታስቀምጥበት አርአያ የምትሆንበት ታሪክ አስቀምጠህ ሂድ መቼም አይቆጭም እስከተረዳው ያሳካን ብናሳካ እኛ ከምናሳካው አይወዳደርም የኛ አቅም ገደብ አልባ ኢንፊኒት ፖስቢሊቲ ስለሆነ የት መድረስ ይቻለሽ ፈጣሪ ነው የሚያውቀው
አሁን እዚህ ያለሽ ባለሽ ጀምሪ የመጨረሻ አንድ ሰው ዋው ይሄ ስልጣን አሪፍ ነው አለ ግን ዳዊት እኛ سنርጋለ አካባቢያችን የነበረው ጨው አይዲን አልነበረው አይዲን ደሞ እንደሚታወቀው ለሰው ጭንቅላት እድገት ወሳኝ ነው እኔ አሁን ጭንቅላቴ አይዲን አልተገበ አሁን እዚህ አይዲን ሳንተግብ ያደግን ሰዎች ምን እናድርግ አለ ባለ አይዲን ጀመር በቂ ገንዘብ ያለ የለም ባለ ገንዘብ ጀመር በቂ ሰው ያለ ባለ ሰው ጀመር በቂ ወደ ባለ ጀመር ባለ መች አሁን ያለው ጊዜ አሁን ነው